ሁሌ ያስባለሁ። በየቀኑ እንቺ ምድር የምታስተናግደውን የንጹሃን ደም፣ የተበደዎቹን ባ፣ የዝሙት መንሰራፋት፣ የሶዶማውያንን ግልጽ መውጣት፣ የሱሰኞች መብዛትና ሌሎች ሰይጣናዊ ተግባሮችን ስመለከት እነዚህ ጥያቄዎች ጭንቅላቴ ላይ ይመላለሱብኛል። አላህ ግን እንዴት ዝም አለ? እንዴት ሳስቻለው? እንዴትስ ምድር ውጥንቅጧ ሲወጣ ዝም ብሎ ተመለከተ ብዬ ጠይቃለሁ። አላህ የሉጥን ህዝቦች ያጠፋው ሶዶማውያን ስለሆኑ አይደል? የአድ ህዝቦችን ያጠፋው ንፋስ፣ የሳሊህ ህዝቦችን ያጠፋው ጩኸት፣ የኑህንና የፈርዖንን ህዝቦች ያጠፋው ማዕበል፣ ጀሊሉን አንገዛም ብለው አሻፈረኝ ስላሉ አይደል? የሁሉንም ኡመት መጥፊያ ሰበብ አይምሮዬ አንድ ባንድ ያስታውሰኝ ጀመር። እኛ ሳልኩኝ ውስጤ በሀፍረት የተሸማቀቀ ምኑ ቀረን? ውሸት? በየቀኑ ሰው የምንቦጭቀው ነገርስ? ሌላው ከሚወስደው እኔ ብበላው ይሻለኛል ብለን የምንበላው ሪባስ? አንዱ ለአንዱ የምንመቃቀኘው ነገርስ? እረ ስንቱን ኃጢአት አከታተል ነው? ስንቱን መጥፎ ስራ አሽቀዳደም ነው? ስንቱንስ ማዕስያ ያለ ሀፍረት ፈጽሞ? ስንቱን መልካም ስራስ ደግሞ ለእዩልኝ ሰራ ነው? ስንቱንስ በጎ ስራ ለዝናና ክብር አከናወን ነው? ሶሪያ ምንም የማያውቁ ህጻናቶቿ፣ ቦርቀው ያልጠገቡ ጨቅላዎቿን ህይወት ባጭሩ ሲቀጭ ዓለም ዝምታዋን መረጠች። የትንኝን ነፍስ ያክል ቦታ አልሰጣለች፣ ጀርባዋን አዞረች። የፊልስጤም ህዝቦች አንድ በአንድ ሲረግፉ፣ ነፃነታቸውን ፍለጋ ቢጮሁ፣ ዓለም ጆሮዋን ደፈነች። ይልቁን እሷን በአሸባሪነት ፈረጀች። ሞት ዕጣ ፈንታዋ መሆኑን የተለመደ ተግባር አደረገች። የካሽሚር፣ በርማ፣ የመን፣ የኢራቅ፣ የህንድና የቻይና ሙስሊሞች እንደ ቅጠል ሲረግፉ፣ ዓለም አይኔን ግንባር ያርገው አላየሁም አለች። ነገር ግን የዓለማቱ ጌታ፣ የአርሹ ባለቤት፣ የተበዳዮችን ዱዓ ሰሚው፣ የዚህ ምድር ንጉስ ባላየ አያልፍም። ምን ነው አላህ ዝም አለ ብዬ የምለው ጥያቄ አሁን የተመለሰልኝ መሰለኝ። ሰው ሰራሽ በሆነ ቫይረስ የዓለምን ህዝብ አልበደበደም። የአላህ ቁጣ ምድርን አንቀጠቀጠ። ሀያል ነኝ የሚል ሁሉ የአላህን ሀያልነት መሰከረ። የኻሊቁ ቁጣ ከበደ። እንዴትስ ግን አይቆጣ? ሰይጣን እንኳን በሚሸማቀቅበት ኃጢአቶች ተጨማልቀን እንዴትስ በላ አያወርድብን? የተበዳዮች ደምና እንባ እንዴትስ አያስቆጣው? አላህ ሆይ፣ አዎ በደለናል፣ ምድርን አጨማልቀናል። አዎ ቀልድ አብዝተን ቁም ነገሩን ረስተናል፣ ከአላህ ቤት ርቀናል፣ ቁርአንን ዘግተናል። አዎ ትእዛዝህን ትተን ሌላውን መታዘዝ ጀምረናል። አንተም ማወደስ ትተን የማይጠቅምንና የፊልምና የሙዚቃ ባለሙያ በማድረግ ተጠምደናል። አዎ ሀሳባችንና ጭንቀታችን ሁሉ ስለምንለብሰው ልብስ፣ ስለምንቀባው ሜካፕና ስለምንጎበኘው የመዝናኛ ስፍራ ሆነዋል። አዎ በወንጀላችን ነው። እናማ ምን ትጠብቃለህ? አሁን የወጣብህ በላ መንቅያ ደውለህ ነው። ከተዘፈክበት ኃጢአት፣ ከተጨማለክባቸው ወንጀሎች የምትጸጸትበት ወደ አላህ መሸሽበት ነው። ወደ እሱ ማርታን የምትጠይቅበት ነው። ፈፊሩ ኢለላህ ብሎም የለ ወደ አላህም ሽሹ። አትርሳ፣ ጌታ ሰው አይደለም። የቱንም ያህል ብትበድለው ወደ እሱ እስከተመለስክ ድረስ የሚምርህ ሩህሩህ የሆነ አምላክ ነው ያለ። ወደ ኻሊቁ ሽሽ፣ የዓለማቱ ንጉስ እሱ ነውና። ፈፊሩ ኢለላህ።